ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የአርትስ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ከፕሮፌሰር በየነ ጴጥሮስ ጋራ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮፌሰር እንግዲህ ጥሪያችንን ተቀብለው ስለመጡ ከልብ እናመሰግናለን። እኔም ለግብዣው እና ለሰጣችሁኝ እድል አመሰግናለሁ። እንግዲህ ፕሮፌሰር፣ ያው ወቅታዊ ሁኔታውን ትኩረት እያደረግን ውይይቶችን እናደርጋለን። ከዚህ ጋር በተያያዘ እርስዎ ነባር ፖለቲከኛ ኖት እና በኢትዮጵያ ፖለቲካ ለረዥም ጊዜ ከቆዩ ፖለቲከኞች መካከል እርስዎ አንዱ ኖት እና በተደጋጋሚ ኢትዮጵያ ውስጥ የሆነች ኮሽታ በተፈጠረች ቁጥር የምትነሳ ነገር አለች። በፖለቲከኞቻችን ዲያስፖራ ባሉ ፖለቲከኛንን በሚሉ አካላት የሚነሳ ነገር አለ። ይሄ አሁን እንደውም በሰፊው እየሰማ ነው ያለው የሽግግር መንግስት፣ ጊዜያዊ መንግስት የሚሉ ወገኖች አሉ፣ በውጭም በሀገርም ውስጥ። የእናንተ ፓርቲ ደግሞ ለረዥም ጊዜ መድረክ ብለን በምንጠራው ስብስብ ውስጥ ይሰራ ነበር እና ከዛ ስብስብ ውስጥ አንዱ የሆነው ኦፌኮም በቅርቡ ጊዜያዊ መንግስት እና የሽግግር መንግስት የሚል ሀሳብ ይዞ መጥቷል። ከዚህ በፊት አሜሪካን ያሉ ዘጠኝ ፓርቲዎች ነን የሚሉ አካላትም በተመሳሳይ እንደዚህ አይነት ነገር አንስተው ነበርና የሚነሳ ነገር አለ፣ የሽግግር መንግስት፣ ጊዜያዊ መንግስት የሚባል ነገር። እስቲ እንደ ነባር ፖለቲከኛ ይሄንን ነገር እስቲ እንዴት ይመለከቱታል? ኮሽ ባለ ቁጥር ወደ ሽግግር የሆነ ነገር እንሂድ የሚባለውስ ነገር ምንድን ነው? እንግዲህ የኢትዮጵያ ፖለቲካ ያለመጎልበቱን ነው የሚያሳየው። ማቹር አላረግም ማለቱ በፈረንጅኛው ይበልጥ ይገልጸዋል። እንዲህ ይሄ የፓርቲ ፖለቲካ በሀገራችን በጣም ውስን እድሜ ነው ያለው እና እዚህ እነዚህን ጥያቄዎች የሚያነሱት እንግዲህ በፓርቲነት የተደራጁ ወይም ማህበራዊ መሰረት አለን የሚሉት ሊሆን ይገባል። መጀመሪያ ጥያቄውን ለማንሳት ማን ነው መብት የሚኖረው፣ ማን ነው ተገቢነት የሚኖረው የሚባለውን ለማንሳት ነው። እኔ እንግዲህ በሽግግር መንግስት በማቋቋም ነው እኔ ወደ አክቲቭ ፖለቲካ ወይም የዕለት ዕለት ፖለቲካዊ ተሳትፎ የገባሁት። ይህም በ1983 ዓ.ም የደርግን ስርዓት በተባበረ ትግል የኢትዮጵያ ሕዝብ በጣለው ጊዜ ያ ወያኔዎች የእኛ ነው ምን ነው ግዳዩ ይላሉ። ብቻ ቢሆንም የኢትዮጵያ ሕዝብ ፈቅዶና አስፈላጊውን ድጋፍ ሰጥቶ እንደውም ዛሬ የሚወጉት የአማራ ህዝብና የአፋሩ ህዝብ ተንከባክቦ ስንቅ ሰጥቶ ልጁን ለጦር እንዲሰለፍ አድርጎ አዲስ አበባ እንዳገባቸው እንደሆነ እናውቃለን። ዛሬ ግን ያው ያጎረሱትን እጅ ይነክሰዋል እንደሚባለው መልሶ ያንኑ ህብረተሰብ ይሁነኝ ብሎ ተራ ገበሬውን ሲወጋ ሲያዋርድ ንብረቱን ሲዘርፍ ተቋማቱን ነው ሲያወድም እናያለን። እና ይሄ በጣም ለማመንም አስቸጋሪ የሆነ ነው። እና በ1983 ዓ.ም የደርግ ስርዓት በዛ ባልኩህ መልክ ሲወድቅ የሽግግር መንግስት የማቋቋም ጥያቄ የተነሳው የሰላምና ዴሞክራሲ ኮንፈረንስ የሚለውን ኢህአዴግ ያው አሸናፊ አካል ሁሉ ጊዜ ያውጃል። ያንን እንግዲህ የቀረው መከተል ነው። እኔም እኔ ማህበረሰብ በድብቅ የምናንቀሳቀሳት የሀዲያ ብሔር ዴሞክራሲ ድርጅት የምትባል እንቅስቃሴ ነበረች እና በእሱ አማካኝነት ለተሳትፎ ስንጋበዝ በዛ አግባብ ነው እኔ ያንን ማህበረሰብ በመወከል ወደ ቻርተሩ ጉባኤ የገባሁት። ቻርተሩንም ካጸደቅን በኋላ የሽግግር መንግስት ያቋቋም ነው። እሺ አሁን ወደ አነሳው ጥያቄ ለመምጣት ያኔ የሽግግር መንግስት ለምንድን ነው ሲቋቋም እኛ የተቀበልነው ሲባል፣ መንግስት ወደቀ፣ ፈረሰ። መንግስት ፈርሶ እቦታው ደግሞ አንድ ለብቻው አቅም ኖሮት መንግስት መሆኑን አውጀው ማስተዳደሩን ወያኔዎች አልተማመኑም። ስለዚህ የቀሩትንም ብሔር ብሔረሰቦች ከተለያዩ ማህበረሰብ የወጡትን በተለያየ መልክ የተደራጁ ኃይላትን አስተባብሮ ሽግግር መንግስት ማቋቋም፣ ይህንን እንደ መነሻ ላርግ ብዬ ነው። ያ በእርግጥም ሽግግር መንግስት አስፈላጊ ጊዜ ነው።
አንድ መንግስት በመንግስቱ መለወጥ ላይ አንድ ነጥሮ ወጣ ሀገሪቷን በሙሉ ሊቆጣጠር የሚችል ኃይል አልነበረም። የወያኔ ኃይል እንደውም ምንድነው ከእንትን በታች እኮ ብዙም አያውቅም። ምንድነው አገሩን ከአባይ በታች እኮ አያውቅም። ደቡባዊ ኢትዮጵያ በሙሉ ከአባይ በታች ያለውን እንደውም እኮ አያውቀው። የደቡቡን አካባቢ ምንድነው የነበረው የስምጥ ሸለቆ ህዝቦች ያለ ነው የመጣው። ጥቂት በጦርነቱ ከሻቢያ ከህወሓትም ጋር በነበረው ጦርነት የተማረኩትን ከደቡብ አካባቢ የተወለዱትን ሰብስቦ የሽምጥ ሸለቆ ህዝቦች ብሎ እኮ ነው የመጣው። እነሱ እየመሩ ይሄ የሚባል ሀገር አለ ይህንን እያሉ አንድ ሁለት ደህዴን የሆነው ማለት ነው። እሱ እንግዲህ ያ ጥንስሱ ነው ማለት ነው። ደህዴን ለመሆን ብዙ ዓመት ፈጅቶበታል፣ 5 ዓመት በላይ እና ያ ሽግግር መንግስት ቢጠራ ተገቢ ይሄ ነው። መንግስት ሲወድቅ እና ደግሞ ቦታው ለብቻው እኔ ነኝ እንትን የሚለው በቂ የአካባቢውን የመቆጣጠር ብቃት ያለው በጦር መሳሪያ ብቻ አይደለም። እንግዲህ አንድን ሀገር ለማስተዳደር ህዝቡን ማረጋጋትም ያስፈልጋል አይደለም? በጦር ተኩሶ ሊገሉ የሚችሉ መሳሪያ ታጥቋል። ግን ስንቱን ገለው ነው መንግስት የሚሆኑት? የዛ አይነት ሁኔታ አሁን አልተፈጠረም። እኛ አሁን ከኦፍኮ ከዚህ ከነ ኦፍኮም ጋር ማለት ከመድረክ አቋማችንን ስንለይ ያኔም ሽግግር መንግስት ማለት ተጀምሮ ነበር። እኛ ያኔም ያልነው ምንድን ነው እንዴ ኢትዮጵያ ውስጥ እኮ ያለው ይሄ ጠንካራ መንግስት ነው። ጠንካራ መንግስት የለውጥ መንግስት የሚባለው በዶክተር አብይ አህመድ የሚመራው ይሄ ጠንካራ መንግስት ነው። ጠንካራ መንግስት ባለበት ሁኔታ እንዴት የሽግግር መንግስት ይባላል? አቅም አጥቶ የወደቀ መንግስት አለ? የትኛው አቅም ነው ግፊት እያደረገ ይህን መንግስት አሁን ሊጥል አቅም ያለው? ስለዚህ ይሄ ተገቢ ጥያቄ አይደለም። ፖለቲካሊም ስታይ ተገቢ ጥያቄ አይደለም። የግለሰቦች ጥላቻ፣ የግለሰቦች ሽኩቻ እሱ ከኛ በልጦ ነው ወይ እንዴት ይሆናል የሚል ካልሆነ በስተቀር እንዲያውም በፖለቲካዊ ይዘት ኑሮት በእርግጥም ያለውን ስርዓት አዳክሞ ስፍረከረክ ሊወድቅ ስል የዚህ አይነት ጥሪ ብደረግ እሺ አይደለም። አሁን እንግዲህ ይህንን በዚያ ያንን በመገዳደር ደረጃ ሲሸነፉ አሁን ደግሞ ወደ ፈረንጅ ሀገር ተሄደና 9 ነው ያልካቸው በአብዛኛው ግለሰቦች፣ አንዳንዱም ያው የህዝብ ስም እየጠሩ ነው። የዚህ ህዝብ ተጠሪ እንቅስቃሴ አለኝ ምናምን ፓርቲ ማቋቋም ምንድን ነው። በአንድ ምሽትም 4-5 ሰዎች ሆነው ፓርቲ ነን ብለው የመጻጻፊያ ወረቀት አሳትመው በሁለተኛው ቀን የገሌ ሊቀመንበር በዚህ ፓርቲ ስም ተናገረ ማለት እኮ ነው። እነዚያ ግለሰቦችም ሆኑ ፓርቲውም ሆኑ ህዝባዊ መሰረት የሌላቸውን አሰባስበው ህወሓት እንደለመደው ህወሓት ድሮም ስራ እሱ ፖለቲካ እንትኑ ማደራጀት እኮ ነው። በዚህ የተደራጁ አንድ ሁናችሁ ነው እኮ እንኳን ኢትዮጵያውያንን ቀርቶ ዲፕሎማቶቹንም ተደራጅታችሁ ነው ብለው በየተራ አሜሪካንን አንድ ቀን እንግሊዝን ሌላ ቀን ስዊድንን ሌላ ቀን አይፈልግም። ሁሉንም በአንዲት እንትን ውስጥ አድርጎ የሚያመጡትን ሀሳብ እዛችሁ ጨፍልቆ አንድ አይነት አስተሳሰብ ይዘው እንዲወጡ የማድረግ የለመደው አለ። ስለዚህ በዚሁ ስልት አሁን የህወሓቶች እንግዲህ የገንዘብ ገደብ የለባቸውም። እዚህ ሀገር የዘረፉት የነገዱት ባለበት ሁኔታ ያንን አደራጅቶ ሰሜን አሜሪካ ውስጥ የሽግግር መንግስት ይቋቋም የሚሉ ቡድን አደራጅቶ ጋዜጣ መግለጫ ሲሰጥ ነው አየ ነው። ሰጪውም ያው አምባሳደር ብርሃነ ገብረ ክርስቶስ ነው። እዚያ በገር በኢትዮጵያ ስም ከ10 ዓመት በላይ አምባሳደር ነኝ ብሎ የተቀናጣ ኑሮ ሲኖር የነበረ ሰው እዚያው አሜሪካ መገር አውቀዋለሁ ኤምባሲም እጄም በአንድ የድርድር ወቅት ሄዶ አስተናግዶንም ያውቃል፣ እንግድነትም ተቀብሎን ያውቃል። እና አሁን አቶ ብርሃኔ ነው ይህንን አሰባስቦ ሽግግር መንግስት መቋቋም ምን ኢትዮጵያን የሚያህል ትልቅ ሀገር በጣም ሰፊ ቁጥር ያለው ህዝብ ያለው ሀገር አሁን የዚህ አይነቱ ስብስብ ነው ዝም ብሎ ተነስቶ ሽግግር መንግስት
ለቋቋም የሚለው እና ይሄ መንግስት በእውነቱ አሁን ተዳክሟል አሁን ያኔ በዛ መጣ እዚህ ደረሰች ይያሉ አመጣጣቸው እንደው መንግስትን ለመጣል የሚያስችል ነው ሁኔታዎች የተመቻቹ ሁኔታዎች የሉም ለሽግግር መንግስት ለማቋቋም የለም ሁኔታው የተመቻቸ ሳይሆን ሁኔታ አልተፈጠረም አው ሁኔታው ባልተፈጠረበት የዚህ አይነት ጥሪ እኔ ፖለቲካው ከመያቁ እና ልምድ ካላቸው ሰዎች የሚመጣ አይደለም ይዋት ደግሞ ያው በጦር መስኩ በሂደት እየተሸነፈ እንደሚሄድ አውቆ በጥድፊያ የዚህን አይነት ጥያቄ ብቻዬን አይደለም ሌሎችም ጋር ነው አብሬ ነው መጣራው እና አይነት ጥሪ ማረገው ለማለት ለምዕራባውያን ከሚኖረው ትርጉም ውጪ ለኢትዮጵያን ትርጉም ይኖረዋል እንደዚህ ማለታቸው ለኢትዮጵያን ትርጉም እንደሌለ እኮ ነው እኔ በተጨባጭ መሬት ላይ ያለው ፖለቲካ በተጨባጭ ሁኔታ ስናይ የዚህን አይነት መንግስት ይቋቋም የሚለውን የሚያስጠራ ነባራዊ ሁኔታ በኢትዮጵያ ውስጥ የለም አሁንም ያለው መንግስት ጠንካራ መንግስት ነው ይሄው እነሱንም እዚህ ምናምን ድረስ ምንም ምሉትን ተራርጎ ያሰጣቸው ነው እንግዲህ ድሮ ምንም ግለሰቦች መጣው አንዱ ጋር መሳሪያ ይዘው ተኩሰው ከተማውን ይያሉ ከማለት ያለፈ ምን ያርጉታል የሄቱን አከባቢ ወለት ከነሱ ቁጥጥር ውጪ አስተዳድሮ ነው ኦኬ ያኔ በ83 ከሆነው ይሄ ይለያል 83 ላይ ሁኔታዎችም ተገቢ ነበሩ የሚመች ሁኔታ ነበር የሚመች ሁኔታ ነበር ያኔ የኢትዮጵያ ህዝብ ደርግን ተፍቶታል ኦኬ ደርግ ባደረሰው በደል ምክንያት ደርግ ብቻ እነሱን ብቻ ያሰጉዱልን እንጂ ይፈልገው ይምጣ እድላችንን እስቲ ከመመጣው ጋር እንሞክር ነው ስለዚህ ወታደሩም እንዳይሆን ሆነ በሽብር በምን ባሉባልታ የሰራዊቱም ተፈታ ነው ታሪኩ ብዙ ነው እንግዲህ አሁን አንተ ይሄ መድረክ ያንን በዝርዝር ለማየት አይደለም ስለዚህ ተባራዊ ሁኔታው 1983 ከነበረውና አሁን ካለንበት የተለየ ነው በኢትዮጵያ ተጨባጭ ሁኔታ እና ያንን የሚጠሩት ያው መቼም ያለውን ሁሉ የፖለቲካ ስልቶችን መጠቀም እንግዲህ አንዱ ስልት ነው ማለት ነው ስልት ስለሆነ ምንም እነንም መሞከር ስከሽ ደሞ ሌላውንም መሞከር እንዴ ያሉ እንግዲህ ሲባዝኑ እናያለን እና እቺን ደግሞ የምዕራባውያን እንግዲህ ልቁ ችግራቸው ለነሱ እንደው ሳሊኩ ወደ የት ሳይጠሯ ቤት አንዴ ነገር አገልግሎት ሲሰጥ ነው የዋት የበላይነት የነበረው የኢህአደግ መንግስት ያ መንግስት ወደቀባቸው አዲስ አይነት አታይ አዲስ አይነት አመለካከት የኢትዮጵያን ፖለቲካ በአዲስ ስሌት ማንቀሳቀስ ጀመረ ኃይል መጣ ያ በራሱም ደግሞ መተማመንም ያለበት በአገሪቱም ክብር ታሪካዊ እውነታውንም ሁሉ ያገናዘበ የራሱ አርጎ ያኔ ስልት መቦጫጨቅ ነው በጫጭቆ ያንንም እንዲያርጎ ሁሉንም አቅም አሳጣት ይሄ መተባበር እንዳይቻል ማለት ነው በኢትዮጵያ ህዝብ መካከል አሁን አንድ ላይ ሆኖ የመጣቱ ነገር እንዳይኖር በሳት ነው ነው እንግዲህ ክልሎችንም ተፈጠሩ ከተፈጠሩ በኋላ ያደረገው ነገር ሁሉ በያኔ ቁጥጥር ስር ነው ክልሎቹ የሚተዳደሩት ይሄ የተዘዋዋሪ አገዛዝ የሚባለው በፈረንጆቹ ኢንዳይሬክት ኮሎኒያሊዝም ኦር ኒዮ ኮሎኒያሊዝም እንደሚባለው ሁሉ የወያኔው ስርዓት አሁን አቋቋምኩ ያላቸውንም አሁን ፌደራል ክልል መንግስታትንም በመግዘትነት ነው በራሳቸው የፈለጉትን ሹመው የፈለጉትን የገለን ካላረክ ተብሎ ነው እና ስለዚህ ይሄንን ሁሉ ምንድነው ምቾት ያጣ ያደግ ለምዕራቡም ደግሞ ሲያገለግል የነበረ በተለይ አሜሪካኖችን እኮ ከውርደት እኮ ያዳነ መንግስት ነው በወያኔ ሲመራ የነበረው ያደግ መንግስት ይሄንን እኔ ራሴ ፓርላማም ውስጥ ደጋግሜ ስለነበር በፓርላማም ክርክር አንስተን ለምሳሌ አሜሪካኖች ከሶማሊያ እንዴት ሆኖ ነው የወጡት
ይታወቃሉ። የጸረ ሽብር እንቅስቃሴው ማለት አሜሪካኖች ሶማሊያ ውስጥ ተፈጠረው ነው መንግስት ፈርሶ የጦር በጋዞቹ ወገሩቱን ሲያውቁ ከዛ በኋላ ደግሞ የሙስሊም እንትኖች ወጣቶች ወይ ማለት የሙስሊም ፖርት ያ የሙስሊም የፍትህ አደባባይ ምናምን የሚሉት ነገር ይዘው መንግስት አቋቋምናሉ። በዛ ማን ችግር ነበር አሜሪካኖች ሁኔታውን እናረጋጋለን ብለው አሁን በኢትዮጵያ እንደሚያመራቸው ማለት ነው አገር ውስጥ ቀውጥ ስላለ እስቲኛ እናረጋጋለን ብለው የሚገቡት ነገር አላቸው። ያለም ፖሊሱን አርገው ነው ራሳቸው የሚያዩት የበላይ ጠባቂ እና ብለው ሲወጡ የአሜሪካኑን ወታደሮች የነኔ ሰለጠኑ ስንት ጥበበኛ ስንት መሳሪያ ያላቸው የሚበሩበትን ሄሊኮፕተር መተው ጥለው ውስጥ የነበሩትን ፖሊሶች ወታደሮች እኮ ገለው ሞቃዲሾ ከተማ ውስጥ ሬሳቸውን ሲጎትቱ ያሉ እኮ ናቸው። እንደዚህ ያዋርዷቸው ነው አሜሪካኖችን ያሰጡት። ያንን የተበቀላቸው ማን ነው? ኢህአዴግ ያሰማራው የኢትዮጵያ ወታደር ነው። አልሸባብን እንወጋለን ተብሎ እኛ ፓርላማ ውስጥ ሶማሊያ ሀገር ኢትዮጵያ ወታደር አይግባ፣ የሶማሌ ህዝብ የኢትዮጵያ ሰራዊት ወረረን ነው ምሉት፣ አልሸባብ ወደ ኢትዮጵያ እንዳይገባ ለመከላከል ነው እንጋ ወታደር ለማስከበር ድንበራችንን እንጠብቅ እንጂ ሰው ሀገር ለምንድን ነው መንገባው ብለን ምርር ያለ ክርክር አካሄደን እኛን በኢንተርኔት ከሰውን። አገር ክህደት ነው። ኦኬ አገሪቷ በጦርነት በገባችበት ጊዜ ጃነት ድጋፍ ካልክለው ተብለን እኮ ተዘልፈናል ተሳተናል። እንግዲህ እርምጃ መውሰድ ብቻ ነው የቀራቸው። እዚህ ያንደን ሁለታ ይዋለለት ነው የህወሓት መንግስት እንተነን የተበቀለ ነው ሶማሌዎችን እነዚህ አልሸባብ ምናምን የሚባሉትን። ከዚያም ኢትዮጵያ ሀገር ባለው ኤርፖርት ፈቅዶላቸው በድሮን ስለበደብ ነው ነበረው 40 ምንጭ ነበረው አየር ማረፊያ ድሮን የተነሳ የሚወጋበት እኮ ነው ነበረው። ይሄን ሁሉ አገልግሎት ሲሰጥ የነበረ ነው እና በምንም አይነት አሜሪካኖችም ሆነ ሌሎች የምዕራባውያን የሚፈልጉትን አይሆንም የሀገሬን ክብር ነካል ወይም ህዝቤን ጥቅም ጋር ይጻረራል የሚል አቋም ወስቶ ማያቅ ነው። ስለዚህ ይህንን ሊያጡ ሆና ያሁን በዶክተር አብይ የሚመራው መንግስት ኢትዮጵያዊነት፣ አፍሪካዊነት፣ ፓን አፍሪካኒዝም፣ ጎረቤት መር ፖሊሲ ይህን የማቀርቀል ጀመረ። እንዴ ሰውዬ አካባቢውን በሉ አስተባብሮ ከእጃችን አወጣ አይደለም እንዴ? ሄዶ ከኢሳያስ ጋር መታረቅ፣ ሶማሌን መያዝ፣ ጅቡቲ የአፍሪካን ቀንድ እኮ በሙሉ ተቆጣጠረ እኮ። ደቡብ ሱዳንም አለ እንግዲህ ሰሜን ሱዳን ጋር ያለው ያው ራሱ የቀባይ ጋር የተገናኘ ነገር ቢሆንም በቀረው ጋር ያን ሁሉ አስተባብሮ የራሳችን ፍላጎት እኛ ሆነን እንወጣው የሚል ልበ ሙሉነትን ማስረጥ ጀመረ። ይህንን አልወደዱም። ስለዚህ ደካማ ታዛዥ መንግስት እንደፈለጉ ወጥቶ የሚገቡበት ሁኔታ ከእጃቸው ሲወጣ ምዕራባውያኑ የዚህ አይነት በጣም ፍርደ ገምድል ሆነ። ለሀቅ ጨርሶ ግድ የሌላቸው እውነትን በምንም አይነት እኔ የማያከብሩ እና እኔ ግንባር ላያርገው አይነት ነገር ይሄ የዓለም አቀፍ የሜንስትሪም ሚዲያ የሚባለውን መገናኛ ብዙሀኖች ይህንን በጣም ጉልበት ያላቸውን ዓለምን የሚያሸብሩትን ሁሉ ለቀቁብን በውሸት ትርክት እና ወያኔ ብቻ የምለውን ያኔዎች ለምሳሌ የዳራራት ጀምሮ እኮ ነው ያኔ ኢትዮጵያ ሰራዊት የተወጋ ጊዜ ያለን የህግ በላይነት ለማስከበር ተብሎ ጥቅምት 24 እኮ ያኔ በፈረንጁ ነው። አዎ። እና ያኔ እኮ ገና በ25 እኮ ነው የትግራይ ጄኖሳይድ የሚል ሃሽታግ ፈጥረው አልምስ መበደን የጀመሩት። ኦኬ። የዚያን ቀን የኢትዮጵያ ሰራዊት ያንን ምንድን ነው ሰራዊትን ለማዳን ውጊያ የተጀመረበት ቀን ነው። የዚያኑ ቀን ትግራይ ውስጥ ጄኖሳይድ ተፈጠረ፣ ህዝብ እልቂት ኢትዮጵያ ሰራዊት ፈጠረ ብለው ሃሽታግ አሁን እስካሁን ድረስ ያለው እንትን ውስጥ ገብተ ብታይ
ያኔ የዛችው ሁለተኛው ቀን እነሱ በ አንድ ከሁለተኛው ቀን ኢትዮጵያ ሰራዊት በተንቀሳቀሰበት ቀን ያ ሃሽታግ አሁንም አለ። አሁን ምዕራባዊ ሚዲያን ስታይ ሁሉ ጊዜ ያችኑ ነው ትግራይ ጄኖሳይድ ትግራይ ጄኖሳይድ ነው ማለት እኮ ምንም የተቀየረ ነገር የለውም። ገና ለገና ስንት ሰው ሞተ ማነው የሞተው ተብሎም ሳይታወቅ መፈክሩን ቀደም ብሎ አዘጋጅተውታል። እና የዚህ አይነት ስልት ነው እና እየተጠቀሙ ያሉት የግዛዊ መንግስት የሚባለው ነገር ያው ከተለመዱት የፖለቲካ መፈክሮች እና ጨዋታዎች አንዱ ስለሆነ ያንን ይዞ ወጦ አገርን ዓለምን ግራ ያጋቡ ኢትዮጵያን አቅም ለማሳጣት የሚደረግ ሸፍጠካል እንጂ ሌላ ምንም ትርጉም የለውም። ምክንያቱም ሁኔታዎች የሚመቹ ሁኔታዎች የሉም፣ ነባራዊ ሁኔታዎች አይፈቅዱም። የምዕራባውያን አንዱ ታክቲክ ነው ነው ኢትዮጵያን ለማዳከም አበቃቸውም ጣራን ለምሉትም ሁኔታው ለዚህ የሚያበቃ ሁኔታ የለም። እንግዲህ ፕሮፌሰር ከቅርብ ጊዜያቶች ወዲህ ካለፈው ሳምንት ጀምሮ ጠቅላይ ሚኒስትሩ ወደ ግንባር መዝመታቸውን ተከትሎ የተለያዩ ታዋቂ ግለሰቦች፣ ፖለቲከኞች፣ የፖለቲካ ፓርቲዎችም እንደዚሁ እየዘመትን ነው እንዘምታለን ይላሉ። የጦር ግንባር ሲባል ደግሞ አንድ አይደለም የጦር ግንባር፣ የተለያየ የጦር ግንባር አለ፣ ብዙ የጦር ግንባሮች አሉ። አሁን ስንመለከት ወታደርም አለ፣ ፖለቲከኛው፣ እያንዳንዱ ሰው ሁሉም ወደ ሰራዊቱ እንደ ሰራዊት ሆኖ አገሩን ማገልገል አለበት ይባላልና እርሶ በየትኛው ግንባር ሊዘምቱ ነው? እንግዲህ ክብር ጠቅላይ ሚኒስትር አርአያነት ያለው በቅርቡ ዘመናዊ ፖለቲካ ህይወታችን ውስጥ የነበሩት የአገሪቱ መሪዎች አርገውት የማያውቁ የዚህ አይነት ፈታኝ ሁኔታ ተፈጥሮ ያውቃል። በደርግ ወቅት ያሁን ማነው ኮሎኔል መንግስቱ ኃይለማርያምም እየተጠቀሰላቸው ነው። እሳቸውም እስከ ካራማራ ሄደው አደፋፍሯል ወታደሩን ሞራል በነበረው ጦርነት። ያም ጦርነቱን ሁኔታ ቀይረዋል። የቅርቡ እንግዲህ የምናስታውሰው እሱ ነው። ከዚያ ሌላ የነበሩት ጠቅላይ ሚኒስትር መለስ ዜናዊ ምንድን ነው ባድሜ በተቀሰቀሰው ጦርነት እንደውም ኤርትራው ወገን ምንድን ነው ታንኮቹ ነቶ ኢትዮጵያ ግዛት የተባለው ውስጥ ገብቶ ስንትና ስንት ኪሎ ሜትር ከሄነው በኋላ አንዋጋም የሚል አቋም ነው እንጂ የነበራቸው ይህንን ውረራ እንከላከል የሚል አልነበራቸውም። ይህንን የማውቀው ለምንድን ነው ፓርላማ ውስጥ ነበርኩ። እዛኑ ፓርላማ ውስጥ ነበር እና ለምንድን ነው የመከላከል እርምጃ የማይወሰደው ሲባል እንፈተዋለን በሌላ ነበረ እንጂ እንደተባለው የኢትዮጵያን ግዛት ሰብሮ ገብቶ ሲያዋርድ አንድን ጠላት ዝም ብሎ ቆሞ ያየ መሪ ቢኖር እሳቸውን ነው እንግዲህ ማስታውሰው። አቶ ኃይለማርያም እንኳን በዚህ አይነት ጦርነት ውስጥ አላለፉም። ስለዚህ ሁሉም እቺ ሀገር ሁሉም አላት ማለት ነው። የድሮ ቀድሞ የአባቶቻችን እሱ ራሳቸው ታሪክ ሰርቶ አለፉበት ነው። በቅርቡ ታሪካችን እንግዲህ ሁለቱም አይነት አለ። እዚህ የጦር ሜዳ የዘመተም አለ አንዋጋምም ያላል። ያው የምን አንዴ በስንት ትግል ነው እንዴ በህወሓት ውስጥ እኮ ስንት መከፋፈል ተፈጥሮ እኮ ነው የመልሶ ማጥቃት በድሜ የኢትዮጵያ ሰራዊት እንዲሰማራ የተደረገው። እና አቶ መለስና እሳቸው ቅርብ እንትኖች እኮ እንቢ ብለው ነበር። ይህንን እናውቃለን። ፓርላማ ውስጥ ክርክርም ተነስቶ ነበር። ምንድን ነው የሚሆነው? መንግስት ምን እርምጃ እየወሰደ ነው ብለን ጥያቄ የምንጠይቅ ነበር። ጠቅላይ ሚኒስትሩ ባሉበት መልስ አይሰጥም። ከዚህ አይነቱን ዝም ብሎ ነው የሚያልፉት። እና መንግስት የሚያደርገውን ያውቃል ነው እንግዲህ ዋናው። ስለዚህ አሁን ይሄ ታሪካዊ ነው በእውነቱ። እንደዚህ አርአያ ሆኖ ዝም ብሎ ሰራዊቱን ብቻ ልኮ በተመቸና መቶ ከመቶ የሚባል ጥበቃ ባለበት ሁኔታ ቁጭ ብሎ ስለ ጦርነት፣ ስለ ጀብድ፣ ስለ መስዋዕትነት ዝም ብሎ ማውራቱ እንግዲህ ያስተዛዝባልም። ከዚህ አይነቱ ራሳቸውን ያዳኑ ሰው ናቸው ጠቅላይ ሚኒስትሩ
በመዝበት አራያ ሆኖ ኦኬ ማለት እሳቸው እንግዲህ ደግነቱ ወታደርም ናቸው ስለዚህ መግዛትም መዋጋትም ምን እንደሆነ ያውቃሉ እንደ አንዳንዶቻችን ዝም ብለን በሲቪል እንትን ውስጥ ህይወታቸውን ያሳለፉ ሰው አይደሉም እና ብሉም ብዙ እንደው እንዴት ሊያደርጉ ቻሉ የሚያሰኝ አይደለም ሙያውንም ያውቁበታል ማለት ነው እና አሁን ከሄዱ በኋላም ብዙ ውጤቶች እያየን ነው እስከ ቅርቧ 15 ደቂቃ ድረስ እና እኛም ቀደም በጥያቄ መነሻም እንዳልከው ሁሉም እንግዲህ እንደየአግባቡ እንደየአቅሙ በጣም ብቃት ያለው መከላከል በምኑ መስክ ቢሰማራ ነው ውጤት ምኖር ማለት ውጤታማ መሆነው የምለው ሁሉ መገናዘብ አለበት ብቻ ሁሉም ዝም ብሎ አንድ ሰው ሱቅ ስለከፈሻ ቤት ስለከፈተ ሁሉም እንደሚከፍት አይነት እና ሁሉም አንድ አይነት ላይ ብቻ መሄዱ አስፈልግ ይሆናል እኛ ግን በትናንትና ሁለት እንደ ፓርቲ በኢትዮጵያ ሶሻል ዲሞክራቲክ ፓርቲ ስም መግለጫ አውጥተናል ያወጣነው መግለጫ እስከዛሬ ስንደግፍ ነበር ነው ያንኑ ማጠናከር ነው ጦርነቱ ይሄ ፍትሃዊ ጦርነት ነው የትዕቢት ጦርነት ነው የተዘመተብን ብልግና ነው ጭካኔ ነው የሰው ልጅ የሆነው የማያረገውን ነው የወያኔ ጦረኞች አገራችን ላይ እና ህዝባችን ላይ እየነዙ ያሉትና ይሄ መቆም አለበት ይሄንን መልሶ ወደዚያው ወደ ተነሳበት እንዲያፈገፍግ ማድረግ የሚጠበቅ ነው ይሄ ባይደረግ ነው እንደውም የታሪክ ተወቃሽ ምን ነው እና ምንም እንደው ከሰማይ በታች ከምድር በላይ የሚያሳምር ምክንያት የለም ለምንድን ነው ከትግራይ ወጥተው ይሄንን ምስኪን የአማራ ገበሬ ይሄ አፋር ነው ያንን እናት አገሩን እስከዚህ የሚወድ የጨዋ ህዝብ ይሁነኝ ብሎ ዝም ብሎ ከመሬት ተነስቶ መግደል ማጥፋት ንብረት ማምለ ይሄ እንዴት አድርጎ መንግስት ነኝ ብሎ ያለ ቆሞ ያለ አመራር ላይ ያለው አካል ዝም ብሎ አይም ይሄንን ይሄ ከተሸናፊነትም ተሸናፊነት ነው ስለዚህ እኛ ይሄንን ጦርነቱን ሙሉ በሙሉ እንደግፋለን ፍትሃዊ ነው ኦኬ ፍትሃዊ ባይሆን ለምሳሌ ሶማሊያ ለምን ወጋችሁ ሄዳችሁ ብለን ተቃውመናል ነው የባድመ ጦርነትም ቀንተኑ ከግዛታችን ወደዛ ከተገፉ በኋላ ከዛ አልፎ መሄድ አያስፈልግም ብለናል ነው ምክንያታውነት ነው አቋም እንወስተው እንጂ ዝም ብሎ ያው የኔ ነው ስለተባለ እሱን ብቻ 100% ደግፎም ሳይሆን ምክንያታዊ ነው በቂ ምክንያት አለን ያውኑ ጦርነት ፍትሃዊ ነው ወያኔዎች እንደኛ እዚያነት አገርን ለመውጋት እንዲያነት ይሁነኝ ብሎ መነሳታቸው ራሱ ወንጀል ነው ወንጀል የሚያስቀጣ አገር ክህደት ነው ኦኬ አንድ እኮ አካል እኮ ናቸው እንደ ድሮ ነፃ ውጪ ምናምን ብሎም እኮ አይደለም ጦርነቱን አወጁብን ያንድ አገር አካል ሆነው ተነስቶ አንድ ክልል የቀረውን ሁሉ ካለ ብሎ መነሳት ይሄ ፖለቲካዊ ጥያቄ በፖለቲካ አግባብ ነው እንጂ ምላሽ የሚያገኘው በጦር አይደለም እነሱ ላይ ጦር የሰነዘረ የለም ቅድም ብሎ ማን ነው የሰነዘረው ስለዚህ ይሄንን እንደግፋለን እኛም ባለን አቅም በፈርጀ ብዙ ተሳትፎ መስኮች አሁን ይሄ በፕሮፓጋንዳውም በሀገርም በውጭም በምናረጋቸው ደጋፊዎቻችን ውጭ ሀገር ያሉትም ያው ወጥተው የአሜሪካንንም ሌሎች ሀገር ዋና ማዕከሎችን እየነወጡ ነው እዚያም ውስጥ እኛ እንትኖች አሉ በላት አለ ሁሉ ጊዜ እንገናኛለን ይህንን አጠናክሩ በርቱ ከተቻለም በዚህ መንግስት ተሳትፎ እያደረግን ያለ ነው በተለይም ባለፈው ምርጫ የተሳተፍን ፓርቲዎች ተውጣጠን እዚያ ሀገር ሄደን ደግሞ እነዚህን የሽግግር መንግስት እናቋቁም ምናምን የሚሉትን አንዳንዶች ዘጠኙ እነሱን በፍጥነት የደረሰ ኑድል በፍጥነት አንድ ምንድን ነው በረሃ ውስጥ ዝናብ በዘነበ ማታ አብቦ የሚያድር እኮ እንትናል ከዚያ ከአንድ ቀን በኋላ ደግሞ ይጠፋል ስለዚህ እዛ ምንጫቸው ድረስ ሄደን
እነሱ የወሸኩትን የሚያሳስቱትን ያንን ይሄ የኛ መንግስት ነው ለማለት ሁሉ እንፈልጋለን። ከዚህ የኛ ዴሊጌሽን ወይም አንድ እንትንም ልከን ይሄው እኛም ያለንበት መንግስት ነው ስልጣን ላይ ብልጽግናም ቢሆን እኛም እየተሳተፍን ነው ምን ደግፎ መንግስት ነው ምንድነው የሚያወሩት እነዚህ ኢትዮጵያ ህዝብ ቤት ያቃቸዋል የማለት ዘመቻም ለማድረግ ጥረት ያረግነ ነው። እዚህ መስከመደን ሁኔታዎችን ለማየት የኛ ያመገኘት እንደው የሞራል ከፍታ ይሰጥ እንደሆነም እሱንም ነው። ስለዚህ በእኛም ግንባር ለይተን እየተዋጋን ነው። አዎ እጃጃም ለመውጣት ወጥተንም አባሎቻችን በተለያየ መልክ ሄዱም አሉ። ስለዚህ ይሄ የፖለቲካ ፓርቲ ጉዳይ አይደለም፣ የሀገር ጉዳይ ነው። ስለዚህ በዓለም ታሪክም ውስጥ የብዙ ሀገሮች ፖለቲካ ፓርቲዎች እና ተገራቸው በሌላ ትዕቢተኛ ስትጠቃ ልዩነታቸውን አሳርፈው ማለት ትተውታል ማለት አይደለም። ይቆይ ልዩነቶቻችን ብሎ እኮ አንድ ላይ ወጥቶ ነው ሀገራቸውን ነጻ የሚያደርጉት። ከዚያ በኋላ በዝርዝሩ መነጋገር የሚቻለው እኮ በተረጋጋ የተረጋጋ መንግስት ሲኖር ነው። ስለዚህ እኛም ይሄንን በፈርጀ ብዙ መልኩ ይዘነው የጦሩ ተሳታፊ ነን።